ተመልካቾቻችን እየተከታተላችሁ የምትገኙት የሁድሁድ መዝናኛ ፕሮግራማችን ነው። ሁድሁድ መዝናኛ ፕሮግራማችን መግቢያው ላይ እንደገለጽንላችሁ በአዲስ መልኩ እንግዲህ በአፍሪካ ቲቪ ጀምሯል። ዘወትር እሁድ ከቀኑ 7 ሰዓት ተኩል ጀምሮ ይሄ ፕሮግራም ወደ እናንተ እየተላለፈ ይገኛል። በዛሬው መስተናዷችን እንግዲህ የተለያዩ ርዕሰ ጉዳዮችን እያቀረብንላችሁ እንገኛለን። አሁን ደግሞ ከስቱዲዮ ወጣ ብለናል። አዲስ አበባ ሳሪስ አዳያ አካባቢ እንገኛለን። ሀገር ሲነሳ እንግዲህ ኢኮኖሚ አንዱና ዋነኛው ነው። ከኢኮኖሚ ውስጥ ደግሞ ወይም ደግሞ የኢኮኖሚ ዘርፍ ሲነሳ ደግሞ ኢንተርፕረነርሺፕ ወይም ደግሞ የስራ ፈጠራ ዋነኛና አሁን ሌላ እንደው ምትክ የማይገኝለት አይነት ዘርፍ ነው። ብዙ የስራ ፈጠራ ሰዎች እንግዲህ ዓለምን ቀይረዋል፣ አገራቶችን ቀይረዋል። በስራ ፈጣሪዎች እንግዲህ ከተቀየሩ ሀገሮች ውስጥ እንደነ ሲንጋፖር አይነቶችን ማንሳት እንችላለን። ስራ ፈጠራ ብዙ ነገሮች እንግዲህ በውስጡ ያካታል። አንድ አዲስ ስራ ይፈጠራል። ከዛ በኋላ ያን ስራ ደግሞ ስኬታማ ለማድረግ የተለያዩ ተግዳሮቶችን ይታለፍና ከዛ በኋላ እንግዲህ በጥሩ ውጤቱ በመልካም ጎኑ ሰዎች የሚከፈሉበት የልፋታቸውን የሚያገኙበት ዘርፍ ነው። እንግዲህ የስራ ፈጠራ በዋነኛነት ግለሰቦች አዲስ ነገር ይዘው ይመጡና ከዛ ለማህበረሰቡ ለሀገር ጥቅም ላይ እንዲውል ያደርጋሉ። ስራ ፈጠራ ሲነሳ ደግሞ አንዱ እንግዲህ ቅድሚያ የሚነሳው ቴክኖሎጂ ነው። ቴክኖሎጂ ዓለምን ቀይሯል። በተለይ እንግዲህ አሁን ያለንበት ዘመን ከቴክኖሎጂ ውጭ ምንም ነገር ሊሰራ አይችልም። እንግዲህ ቴክኖሎጂ በጣም ብዙ ሰፋ ያለ ዘርፍ ነው። ከዛ ውስጥ እንግዲህ ተሽከርካሪ ማንሳት እንችላለን። ተሽከርካሪ እንግዲህ መኪና የመጀመሪያው መኪና የተፈጠረው በ1896 ነው። ካርል ቤንዝ የተሰኘ ጀርመናዊ ግለሰብ መኪናን አመረተ። ከዛ በኋላ እንግዲህ ያው የተወሰኑ ደካማ ነገሮች ነበሩት። በ1906 ደግሞ አሜሪካ ፎርድ የተሰኘ ድርጅት መኪና አመረተ። ስኬታማ ነበር ያ ምርት። ከዛ በኋላ እንግዲህ የመኪና ቴክኖሎጂ እያደገ እያደገ መጥቶ አሁን ያለንበት ዘመን 2020 ላይ ሰው አልባ መኪና ወይም ደግሞ ተሽከርካሪ ተፈጥሯል። እንግዲህ ብዙ ሀገሮች እነዚህን ማቴሪያሎች ወይም ደግሞ እነዚህን መኪናዎች በማስመጣት ነው የሚጠቀሙት። ቅድም መጀመሪያ አካባቢ ላይ እንዳነሳሁላችሁ የስራ ፈጣሪዎች ዋና ሚናም ይሄ ነውና ሀገራችን ውስጥ እንግዲህ የተለያዩ በተለይ በቅርብ ጊዜ ወጣቶች በትምህርት የታገዘ እውቀታቸውን ጨምረው የተለያዩ ነገሮችን እየፈጠሩ ለሀገር እያበረከቱ ይገኛሉ። ዛሬም እንግዲህ በሁድሁድ መዝናኛ ፕሮግራማችን ከስቱዲዮ ወጣ ብለን አንድ አዲስ ፈጠራ ለሀገር ያበረከተ ወጣት ጋር ቆይታ የምናደርግ ይሆናል። ተመልካቾቻችን አብራችሁን ቆይታ እያደረጋችሁ ስለሆነ እናመሰግናለን። ወዳችሁን አፍቅራችሁን ከኛ ጋር ስለሆናችሁ በጣም ደስ ይለናል። አሁንም እንግዲህ ፕሮግራማችን ይቀጥላል። ወአለይኩም ሰላም። ያው ኮቪድም ነው እንግዲህ። ሰላም አለይኩም። ወአለይኩም ሰላም። እንዴት ሰላም ነው? ሰላም ነህ? አለን አልሐምዱሊላህ። ሁሉ ሰላም። ለተመልካቾቻችን እስኪ እንደው ስምህን አስተዋውቀኝ፣ የትምህርት ደረጃህን። ስሜ ሻብ ሱለይማን ይባላል። ሁለተኛ ዓመት የኮምፒውተር ሳይንስ ተማሪ ነኝ። የኮምፒውተር ሳይንስ ተማሪ። ፊት ለፊት እንግዲህ አዲስ ነገር እያየን ነው። ዛሬ ታይታን የምትሰኝ መኪና እያየሁ ነው። እንደው ስለዚህ ነገር ነው ዛሬ ቆይታ የምናደርገው። ወደ ርዕሰ ጉዳይ ከመግባታችን በፊት ካሁን በፊት ምን ስራዎች ላይ ነበርክ? ምን ፈጥረሃል ካሁን በፊት እንደው በአዲስ ፈጠራ አንጻር? ኦኬ፣ ከዚህ በፊት ወደ 4 ኢንዱስትሪ ውስጥ ነበርኩ። ከዛ ውስጥ የመጀመሪያ የምለው ኢንዱስትሪ የኤሌክትሮኒክስ ኢንዱስትሪ ነው። በሱም ብዙ ፈጠራዎች ፈጠራ ያለው የመጀመሪያ ፈጠራ ስቶቭ ነው። ከዛ ዳቦ ማሽን፣ የብስኩት ማሽን እያልኩ ወደ በርም በፓስወርድ በካርድና በአሻራ መዝጋት ሰራው እሱን። ከዛ በኋላ ስማርት ቤድ፣ ስማርት ረከቦት እና የሊት ማሽን የመሳሰሉትን ሰርቻለሁ። ስልክም ነበረች? አዎ ስልክም ሰርቻለሁ። ስልክ የሰራሁት 2009 ወደ መጨረሻ አካባቢ ነው ያለቀው ሙሉ በሙሉ እንደ ፈረንጆች 2019 ማለት ነው። መጀመሪያ ስልክ መስራት በጣም ይፈልግ ነበር። እንደምታወቀው ብዙ ስልኮች ከቻይና ከውጭ ነው ኢምፖርት የምናገረው እና ለምን የስልክ ብራንድ ኑሮን ራሳችን እየተጠቀምን ኤክስፖርት አናግም የሚል ሀሳብ ነበረኝ። ከዛ ተነስቼ ስልክ መስራች እያለሁ ስንት ፈጠራዎች በአጠቃላይ ማለት ነው? ወደ 100 ቢጠቁ ፈጠራዎች አሉኝ በአጠቃላይ። 100 በ19 ዓመት እድሜ ማለት ነው። በጣም አሁን 20 ገብቻል። 20 ገብዛል። ማሻአላ። እነዛ ነገሮች እንግዲህ ከአሁን በፊት የተለያዩ ሚዲያዎችም ላይ ስለነበሩ ዛሬ እዚችኛይቱ መኪና ላይ ትኩረት ብናደርግ ደስ ይለኛል። እስኪ የዛሬ ፈጠራህን ሰሞኑ እንግዲህ ማህበራዊ ሚዲያ ላይ በደንብ እየተወራለት ያለ ፈጠራህ ነውና
እስኪ እንደው ስለዚህ መኪና አስተዋውቀን መኪናችን ለተመልካቾቻችን ስሟ ምን ይባላል? ስንት ጊዜ ፈጀብህ እንደው እቺ መኪና ለመስራት? ምን የተለየስ ነገር አላት? አሁን እንደው ለሀገር ምን ታበረክታለች? ምን የተለየ ነገር አላት? ኦኬ ስሟ ታይተን ይባላል። እዚች መኪና አሳቡ የጀመረው ከህፃንነቴ ነው። በህፃኑኝ ብዙ ነገሮች ከውጭ ነው ኢምፖርት የምናገው፣ እሱ ሜድ ኢን ኢትዮጵያ እንድል ነበር። ከዛ ውስጥ አንዱ መኪና ነው። እንደምታወቀው ኢትዮጵያ የራሴ የምትለው ብራንድ የላትም የመኪና ማለት ነው። ስለዚህ አንድ መኪና ለምን አልሰራም የሚል ሀሳብ ነው። ሰባተኛ ክፍል ሆኜ መኪናም ሰርቼ ነበር በሰው ጉልበት በፔዳል የሚሄድ። አሁን 2020 ላይ ሪል ላይፍ ሪል ሰውን ይዘ መሄድ የሚችል መኪና ሰርቼ አለው። እቺም መኪና መጀመሪያ ለመስራት ሳስቡ ውጤታማ ነው፣ ብዙ ፈጠራዎች ሰርቼ አለው። ፈጠራዎቹ ወደ ማርኬት ስላልገቡ እቺም እንደዛ እንዳትሆኑብኝ ቢዝነስ ፕላን ማርኬት ሪሰርች አድርገን ነው ወደዚህ የመጣ ነው። ሶስት ነገሮች ላይ ነው ፎከስ አድርገን እቺን የሰራ ነው። ሶስት ችግሮች ማለት ነው። አንደኛው የስራ አጥነት ችግር ነው። ሁለተኛ የትራንስፖርት ችግር፣ ሶስተኛ የሀርድ ካረንሲ ችግር ነው። የትራንስፖርት ችግርን ካወሰን የሀገራችን ውስጥ የትራንስፖርት ችግር በጣም ይታያል፣ በተለይ አዲስ አበባ ላይ። እሱን ችግር ትቀርፋለች ብለን ነው መጀመሪያ ከትራንስፖርት የጀመር ነው። ቀጥሎ የሀርድ ካረንሲ ችግር ነው። ብዙ መኪኖች ኢምፖርት ነው የምናደርገው፣ ኤክስፖርት አድርገን አናውቅም። ስለዚህ ብዙ ዶላሮች ስለምናወጣ ያንን እንኳን መቀነስ ከቻልን፣ ከዛም አልፎ ኤክስፖርት ካረግን ደግሞ ለሀገር ሀርድ ካረንሲ። ሶስተኛው የስራ አጥነት ችግር ነው። እቺ መኪና ሰርተን ያው በትንሽ ገንዘብ ገዝቶ ስራ መፍጠር ይችላሉ፣ ወይ ደግሞ መግዛትም ካልቻሉ እኛ ከባንክ ጋር እያመቻቸንላቸው ወስዶ እንዲጠቀሙ በማድረግ። ለምን አገልግሎት ነው አሁን በዋነኛነት እቺ ልትውል የምትችለው? በዋነኛነት ለሶስት አገልግሎት ነው። አንደኛ የትራንስፖርት አገልግሎት ትሰጣለች፣ ሁለተኛ የመዝናኛ አገልግሎት። ኦኬ አዎ። ቅርጿም ለነገሩ የዲዛይኑ ሲታይ እንደዛ የመዝናኛ ባህሪ ያላት። አዎ መሀል ላይ አገን የሰራን ሁሉንም ዲዛይን አንድ ላይ መውጃ አገን። አሁን ክፍት ነች እንደምታዩት፣ ለመዝናኛ ትሆናለች፣ ለጉብኝትም ትሆናለች፣ የሶስተኛው ለትራንስፖርትም ትሆናለች። ዝግ ነች በዚህ ሳይድ ምናምን አንድ ላይ አገን። ብዙ ጊዜ እንግዲህ ይሄ ስራ ፈጠራ ወይ ደግሞ ኢንተርፕረነርሺፕ ሲነሳ በሀገር ምርት በሀገር ልጅ ጉልበት ሲሰራ ነው ይባላል። እና ብዙ ጊዜ እንግዲህ እንደዚህ አይነት እቃዎች ደግሞ ብዙ ጊዜ ሲሰሩ ኢምፖርት መደረጋቸው በራሱ ኢኮኖሚካል ጫና ይኖረዋል ሀገር ላይ። እና ያንተስ መኪና ከዚህ አንጻር እንዴት የተቃኘች ነች? ኦኬ መኪና ያው ብዙ ኮምፖነንት ነው አንድ ላይ ሆኖ መኪና መሆኑን በጣም ብዙ ልንላቸው እንችላለን። ከዛ ውስጥ አሁን እኛ ኢምፖርት ያግነው የምንለው ወይ የሌላ እንደተጠቀም ነው የምንለው ኢንጂን ብቻ ነው። ሞተው ፓርቱ ሞተውን ፓርት ለጊዜው ማምረት አልቻልንም፣ ያንን አቅም ላይ አይደለንም። ግን ከትንሽ ጊዜ በኋላ ማምረት እንችላለን። አሁን ግን ከሞተው ውጭ ያሉትን አሁን እዚህ ላይ የምታያቸው ቦዲ ወንበሮች ምናምን ኤቭሪቲንግ እዚህ ውስጥ ነው የተመረቱት። አካባቢያችን በሚገኙ ማቴሪያሎች ናቸው የተሰሩት። ስለዚህ እሱም አንድ የውጭ ወጪዎችን ራሱ የመቆጠብ እንትን አለው ማለት ነው። አዎ ወጪዎችን የመቀጠብ። ሌላው እንግዲህ እንዲህ አይነት በተለይ እንዳንተ አይነት ወጣቶች ተማሪ ሆነው በገንዘብ ራሳቸውን በደንብ ያልቻሉ ወጣቶች ብዙ ሀሳብ አላቸው፣ ብዙ ነገሮችን ይፈጥራሉ። ትልቁ ቻለንጅ የሚገጥማቸው እነዚህን ሀሳባቸው መሬት ላይ ማውረድና ከዛ ለተጠቃሚ ማቅረብ ላይ ነው። እና ይሄ መኪና ብዙ ሰዎች አሁን መኪና እንኳን ባይሆን የተለያዩ ነገሮች እየሰሩ ያው ሳምፕሉ ብቻ ተቀምጦ በየቤታቸው ይገኛልና አንተ ይችን ቲታንን ከሰራህ በኋላ ወይም ደግሞ ስትሰራ ምን ተስፋ አላት? እጣ ፈንታዋ እንዴት ነው የሚሆነው? ኦኬ ልክ ነው። ብዙ ፈጠራዎች ይሰራሉ፣ ቤት ቁጭ ላሉ ብዙም ወደ ማርኬት አይገቡም። የፋይናንስ ችግር፣ የተለያዩ ነገሮች ችግር ይኖራሉ። እችኛውንም መጀመሪያ ላይ ለማለት እንደፈለግኩ ቺም መጀመሪያ ስንሰራ እንኳን እንደዚ አይነት ችግር እንዳያጋጥመን ባለሀብቶችን በማነጋገር የቢዝነስ ሰዎችን በማነጋገር ቢዝነስ ሞዴሉ ካለቀለ በኋላ ነው ወደዚህ የመጣን። ስለዚህ መጀመሪያ እንኳን ኢንቨስትመንት ነበረ ማለት ነው። ኢንቨስት ከተደረገችበት በኋላ ነው እቺ ሳምፕል የተሰራቸው። ስለዚህ ያው እንደምትመረት ያው አብዛኛው ነገር የታወቀ ነው ማለት ነው። አዎ መቶ በመቶ ምንድነው ባለ ሀብቶች ጋር ወይም ደግሞ ይህንን ስራ ኢንቨስት የሚያደርጉ ሰዎች ጋር ተስማምታቸዋል። በጣም ጥሩ። ሌላው ብዙ ጊዜ ስራ ፈጠራ ሲነሳ ጊዜ አለ፣ ገንዘብ ያስፈልጋል። ከዛ በኋላ ደግሞ ዋነኛው ነገር ደግሞ ትዕግስትን በመሀል እዚህ ውስጥ ይኖራል። እና እንዳንተ እንግዲህ ይህን ነገር ስትፈጥር ወደ መቶ ፈጠራዎች አሉ፣ ይሄ የመጨረሻው ቢሆንም ማለት ነው። እነዚህ መቶ ፈጠራዎች ስትሰራ በተማሪነት እንትንህ ነው አቅምህ ነው እየሰራህ ያለሁ እና አንድ ሰው ስራ ለመፍጠር ህይወቱን ለመቀየር ምን አይነት ቻለንጅ እንዴት ማለፍ አለበት? ችግሮችን እንዴት አልፎ ውጤታማ መሆን አለበት? ከአንተ ገጠመኝ አንጻር
ኦኬ ችግሮች በጣም ደስ የሚሉ እድሎች ናቸው። ችግር እንደውም እንደ ኦፖርቹኒቲ ሊታይ ይገባል ብዬ ገምታለሁ። እንደኔ ይሄን ያልኩበትም ምክንያት ችግር ባይኖር ብዙ ፈጠራዎች አይገኙም። አሁን 100 አልኩ አይደል? የመጀመሪያ ፈጠራም ሰርቼ ችግር ባይኖር ሶ ሰክሰስ ሆነልኝ 99ዎቹ የሉም ማለት ነው። ስለዚህ ከችግር ላይ ተነስተን ግን ችግሮች ላይ ያሉ ለምሳሌ አንድን ፈጠራ ሰርተህ ሁለተኛውን ለመስራት ፋይናንስ ሊያንስ ይችላል። እንደዚህ አይነት ችግሮች ያጋጠሙ ደግሞ ሊያስቆም እንትን ሊያረግ ይችላል። አሁን ከመንገድ ላይ ተቋርጣለህ። እሺ ግን እሱንም ችግር ያው በመስራት በመንቀሳቀስ ከባለሀብቶች ጋር በመነጋገር በማሳመን ልፈታ የምችል ነው ብዬ ገምታለሁ። ኦኬ ስለዚህ ያው የፈጠራ ብቻም እውቀት ሳይሆን የሚያስፈልገው የቢዝነስም እውቀት ይፈልጋል፣ የኮሚኒኬሽንም እውቀት ያስፈልጋል ነው የምትለኝ? አዎ እነዚህ ነገሮች አንድ ላይ ካልሆኑ ያው እንደምታወቀው ፈጠራ ብቻ ነው ይቀራል። በጣም ጥሩ። ሻሃብ በጣም በቴክኖሎጂ ላይ ያለው ትኩረት በጣም ትልቅ ነው። ብዙ ሰው ከተማ ገብቶ ወጥቶ ይመጣል፣ የተለያየ ገባ ደርሶ ይመጣል፣ የተለያየ ነገር ያያል። ግን ያየውን መቅሰም የሚችል ያየውን ወደ ተግባር ቀይሮ ማሳየት ከሚችል ወጣት አንዱ ነው ብዬ መናገር እችላለሁ። እንግዲህ አንዳንድ ነገሮችን አብረን እንዲያው እንሞካከር ብለን ሁሉ ወደ ቢዝነስ እንዲገባ እየሞከርን ነበረ። ግን በአብዛኛው የዚህ የእውቀቱ ነገር የሙያው ነገር የሻአብ ነው። ሻአብ መኪና ብቻ አይደለም፣ ብዙ ነገር ነው በእጁ ያለው እና ብዙ የፈጠራ ችሎታ ያለው ልጅ ነው። ብዙ ከኮምፒውተር ጋር የተያዘ ከቴክኖሎጂ ጋር የተያዘ ከኔትወርክ ጋር የተያዘ ጥሩ እውቀት ያለው ልጅ ነው። ገና ያውን በልጅነት 20 ዓመት በደምብ ሳይሞላው ይህንን የሚያውቅ ልጅ ነው እና ምን ያህል ትኩረት አድርጎ እዚህ ላይ እንዲሞላ አንዳንድ ጊዜ ሌላ ነገር ራሱ በሀገር ውስጥ የሚካሄደውን የማያውቅበት ጊዜ አለ። ሞር ትኩረቱ ቴክኖሎጂ ስለሆነ ሰው እንደ ኢንተረስቱ ነው። አሁን ሙዚቃ የሚፈልግ ሰው ሙዚቃ ጋር ነው የሚውለው፣ ግብርና የሚፈልግ ሌላ፣ ቢዝነስ የሚፈልግ ሌላ ጋር ይውላል። ሻሃብ በአብዛኛው ከቴክኖሎጂ ጋር ህይወቱ የተጣመረ ነው ማለት ይቻላል እና አትኩሮት ያለው ወዲያው የሚገባው ልጅ ነው። በእኔ አስተሳሰብ ከዚህም በላይ ብዙ ነገር ይሰራል ብዬ ነው የማስበው። ግን ያየሁበት ምንድን ነው፣ እኔ አሁን ከኔ ጋር እንደዚህ ሲቀራረብ እኔም በፊት አውቄው አይደለም፣ ኋላ በአንዳንድ ጉዳዮች ተገናኘን። ብዙ ነገር አብረን መስራት እንደሚችል ከኔም ጋር ከሌላም ጋር መስራት እንደሚችል ስለተረዳሁ ነው ያስጠጋሁት እንጂ በጣም ለየት ያለ ዝምድና ኖሮኝ አይደለም። ግን የሀገር ዜጋ ሁሉ መስራት የሚችል ዘመን ነው፣ በዛ ስሜት ነው። ይህ ሁሉ ወር ሲሰራ አሁን እዚህ ግቢ ነው የሚሰራው። ምንም ነገር እንዳውም አንዳንድ ጊዜ እዚህም እኛም ጋር የተኛበት ጊዜም አለ። ተወሰኑ ወራት ለምን የት ሆኖ ይስራ አለ ሁሌ የሚል ሰው ያስፈልጓል የሚል እምነት አለኝ ከእውቀቱ አንጻር። ሌላው መናገር የሚፈልገው ምንድን ነው፣ አሁን የሚሰራውን ነገር በየጊዜው ብዙ ሰው ያደንቀዋል። ነገር ግን ገንዘብ ሰጥቶ ወደ ተሻለ እንዲቀየር የሚያደርግ ብዙ ሰው የለም። ቢሮ እንኳን በነፃ የሚሰጥ ካሌለ ለቢሮ የሚከፍለት ካሌለ ኮምፒውተር የሚገዛለት ካሌለ ምን በልቶ ጠጥቶ ይኖራል በዚህ እድሜው ከቤተሰቡ ጋር ወጥቶ የሚል ካሌለ፣ ሙያውን ብቻ ዝም ብሎ በአየር ላይ ማነቅ በቂ አይደለም። ተበትኖ ይቀራል፣ ትርጉም ወዳለው አይቀየርም። ስለዚህ በጣም በመንግስትም በኩል ከዚህ ብዙ ሽልማቶችና ማበረታቻ እንደ ሀገርም እንደ ኦሮሚያ ክልልም ብዙ ድጋፍ በሞራል ደረጃ ብዙ ነገር ይደረጋል። ነገር ግን አሁንም ቀረ ብዬ የማስበው መኪና ማምረት ከፈለገ ማምረቻ ቦታ ያስፈልጓል። ቦታ ተሰጥቶት በቂ እዛ ላይ ካላረፈ እንዴት ይሰራል? ቢሮ ለማግኘት ካልቻለ እንዴት ይሰራል? ባንኮች ለምሳሌ በአብዛኛው የሚያበድሩት በኮላተራል ነው። አንዳንዴ መቼም ሰው ሁሉ ይኖራል ይጠፋል። በእምነትም እንዲህ አይነት ሰው ላይ ከስንት አንድ ኢንቨስት ቢደረግ በምንድን ነው በተራ አባባል በጨበጣ ይባላል። በኖርማሉ ግን በእውቀት ላይ ማለት ነው። የእሱን እውቀት መሰረት በማድረግ መስጠት ያስፈልጋልና እናም በውጭ ሀገር አንዳንድ ጊዜ
ብዙ ሰርተው ያስመሰከሩ ሰዎችን ያለ ኩራተራልም ፋይናንስ የሚሰጥበት ሁኔታዎች አሉና እንዲህ አይነት ወጣት ደግሞ በአገር ውስጥ ከስንት አንዱ ነው። ብዙ ነገር መኪና ከውጭ አስገብተን ከተራ ቅባትና ጥቃቅን ነገሮች ጨምረን ከውጭ አስገብተን ዶላር አጠፋ ማለት አንዳንድ ጊዜ ቢጠፋም አይገርምም ባይነኝ እኔ በሁሉም ነገር ሁሉ በሰፈራችን ባሉ ሮ ማቴሪያል ሪሶርስ በደቡቡ በሰሜኑ በመሃሉ በመራቡ በመስራቅ በሁሉም ቦታ ያለ የተለያየ ነገር ሪሶርስ አግሪቱ አላት ያንን ነገር ወደ ፕሮዳክት ቀይሮ ቫልዩ አድርጎ ከውጭ የሚመጣውን የሚያስቀር ወጣት ሲገኝ እጅ ስሙ መቀበል ብየ ነው ማስበው። ይሄን መቀበል ያለበት ሁሉም ነው፣ ባንክም ነው፣ መሬት በእጁ ያለው ማዘጋጃ ነው፣ ገበሬ ማህበር ነው፣ አስተዳዳሪ ነው፣ እንደዚህ ካንቲባ ነው፣ የተለያየው ወገን ዩኒቨርሲቲ ነው፣ ምርምር ነው። እነዚህ ወገኖች ለእንደዚህ አይነት ሰው የሚገባውን ትኩረት ማድረግ አለባቸው ብዬ አስባለሁ። ምን ሰው ነው የምትይዘው? ከኋላ 3 ሰው፣ መሃል ላይ 3 ሰው፣ ከፍለፊቱ 2 1 ላይ 8 ሰው ነው የምትይዘው። እቺ መኪና ዲዛይን የተደረገች ዋናው ለከተማ ትራንስፖርት ምቹ ነች፣ ሌላ ደግሞ ለጉብኝት እና ለቫኬሽን ለተለያዩ ነገሮች ትሆናለች። እንደምታዩት በዚህ ጋር ክፍት ነች፣ ሌላ ደግሞ ማይክ አላት እና መስተዋት። ይሄ ደግሞ ለጉብኝት ለተለያዩ ነገሮች ይመቻል። 360 ማየት እንችላለን። ወደ ገቢና ከመጣን ሁለት ሰው ነው የሚቀመጠው። እዚህ ጋር ጅፎይን አለ፣ እዚህ ጋር ማሻለ ነዳጅ መስጫ ፍሪሲዮን እና ፍሬን አለው። እዚህ ጋር ደግሞ ስማርት ዳሽቦርድ አለው። ስፒድ እዚህ ላይ ማየት እንችላለን። ፊልሞችም ሙዚቃ ማጫወት ይችላል። ማፕ ያሳያል። ሌላ ስፒከሮች ከፊትና ከኋላ አለዋት። የቻርጅ ቦታ አለው። ዝናብ ማነቃነቅ ያለው ሀዛርድ እዛ ጋር አለው። ሁለት ስፒከር አላት። ሌላ ደግሞ ላይት አለው። መሀል ላይ ሎጎ፣ የፕሌት ቦታ አለው። ፍሬቻ አለው እዚህ ጋር ከመሬት ላይ 30 ሴንቲ ነው። ይሄ ለሳምፕል ብቻ ነው የተሰራው፣ በኋላ ይስተካከላል። ይሄ ከጎማ ጋር ስለሚቀራረብ ጎማ በጣም ትንሽ ስለሆነ ይናል። አዎ ከፍ ይላል። ማይመቹ መንገዶች ላይ ዋናው ጎማና ከዛ የኢንጂኑ ጉልበት ይወስናል። እችኛው ለሳምፕል የተጠቀምነው ጎማ ትንሽ ነች፣ ግን ፒስታ ላይ ሁሉም ላይ ትሄዳለች። አዋሱ ኢን ዘ ፊውቸር ግን ሪል ማኑፋክቸር ማድረግ ስንጀምር ጎማውን እንቀይርላታለን። የዛኔ ከዚህ የበለጠ ማየት ትችላለች። ሌላ ደግሞ የኢንጂኑ ጉልበት ነው፣ የትኛውን ቦታ ላይ መሄድ ይችላል። ዳገት ሆነ ፒስታ ነው። አዎ ሁሉም ሀገራችን ውስጥ የሚገኙ ነገሮች ናቸው፣ ከኢንጂን በስተቀር ማለት ነው። ቦዲ ላይ የተጠቀምን እንደ መስተዋት የተጠቀምንም ሀገራችን ውስጥ የሚገኙ ነገር ናቸው። እነዚያው ለምሳሌ ፋይበሮች ምናምን ናቸው። በኬሚካል አንድ ላይ ስትሮንግ እንደሆነ የተደረገው ላምር አልተጠቀምንም፣ እንደሌላ መኪና ማለት ነው። ከላይ እዚህ ጋር እንደ አክሴሰሪ የሚሰጣቸው ነገሮች አሉ። ሲገዙ ከላይ መጫን ከፈለጉ መቅጠም ከፈለጉ ገጥሞ እቃ መጫን ይችላሉ፣ የተለያዩ ነገሮች መጫን ይችላሉ። ካልፈለጉ እንደዚሁ ልሙጥ እንደሆን ከፈለጉ ደግሞ አለማሰ ነው የሚታሰርበት ቦታ አለው ማለት ነው። አክሴሰሪ አዎ፣ እቃ መጫኛ ወይ ኮቶ መጋላ የሚሉት ማለት ነው። መልካም የተወሰኑ ነገሮችን እንግዲህ አንስተናል። እስኪ ደግሞ መኪናዋንም ከግቢ ወጣ ብለን የተንቀሳቀስን ያለውን ነገር እንደው ተመልካቾችም እንዲያዋት የመኪናዋን ስትንቀሳቀስ ምን ይመስል ትመስላለች የሚለው ነገር የተወሰኑ እንግዲህ ወደ ከተማ ወጣ ብለን ብናየው ደስ ይለኛል። በቀላሉ ነው የተሰራችው ማቴሪያሎቹ ራሱ። ኦኬ እዚህ ጋር ብሉቱዝም አላት። ቻርጅ ማድረግ ይቻላል ማለት ነው። ኦኬ ይሄኛው እንትን ነው ዲስፕሌይ ማድረጊያ ነው፣ ቪዲዮ ማጫወቻ ዳሽቦርድ ነው። አዎ መልካም።
ስንት ጊዜ ፈጀብን ነው እቺን ለመስራት? 3 ወር አካባቢ። 3 ወር? አዎ 3 ወር ብቻ። ብቻ። እንግዲህ አሁን ይሄን ስትሰራ እስከዛሬ እንደተለመደ ኢትዮጵያ ውስጥ አሁን ብዙ ጊዜ አንድ ነገር ሲመረት ወደ ምርት ከመሄዱ በፊት ያው ብዙ ጊዜ ድካም አለውና አንተስም በምን ተማምነህ ነው የሰራኸው? ኦኬ መጀመሪያ መኪና መስራት ነበር ያሰብኩት። መኪና መስራት ካሰብኩ በኋላ ቢዝነስ ፕላን ነው ያስቀመጥኩት። ፈጣ ወደ ተግባር ከመግባት በፊት ማለት ነው። ምን አይነት መኪና ብሰራ ቢዝነስ አለው ወይ ማርኬት አለው? በባንክ ቢሰራ በቤንዚን ይሻላል ወይ በኤሌክትሪክ ይሻላል ምናምን ብሎም ቢዝነስ ከሰራን በኋላ ነው ቢዝነስ ኦኬ ከዛስ እንግዲህ ቢዝነስ ፕላን ከሰራ ቢዝነስ ፕላኑን ሰርተን የትኛው መኪና ቢሰራ ወይ ብሎም የቤት መኪና ወይ የህዝብ መኪና ምናምን ብሎም የህዝብ በጣም ብዙ ማርኬት ኦፖርቹኒቲ አለ። ያ የትራንስፖርት ችግር አጋራችን ውስጥ አለ ብለታው በአዲስ አበባ ላይ በተለይ ይሄን ችግሩንም ይፈታል ደግሞ እሺ ሰራቶችም እቺን ገስቶ ስራ መፍጠር ይችላል። ስንት ይዛለች? 8 ሰው ነው እስኪ ገስቶ ይዛለች። አሁን ይሄኛው ወደ ምርት ይገባል በቅርቡ? በቅርቡ ወደ ምርት ይገባል። በምን መልኩ ነው አንተ እንዲሰራ ያደረገው? መጀመሪያም ሲጀምሩ ቢዝነስ ፕላን ለባለሀብቶች ምናምን አቅርቤ ነበር የጀመርኩት። እነሱ ስፖንሰር አድርጎኝ ነው። አሁንም ከእነሱ ጋር በመሆን ወደ ምርት እናስገባለን። ወደ ምርት ይገባል በቅርቡ? ምን ያክል ጊዜ እንጠብቅ? ጊዜ መወሰን ባልችልም በቅርቡ። ኮስቱስ? ዋጋውስ? ዋጋው በትንሽ ዋጋ ነው፣ በባጃጅ ዋጋ ወደገማ። ጥሩ። ምን የተለየ ፊውቸር አለው አሁን መኪናው? ይሄ ነዳጅ ከመቆጠብ አንጻር ሊሆን ይችላል፣ ከዋጋ አንጻር ሊሆን ይችላል። ምን የተለየ ነገር አለ አንተ? በጣም ብዙ የተለዩ ነገሮች። አንደኛ ግን ከመለየቱም በፊት የኢትዮጵያ ብራንድ ነው። አገራችን የመኪና ብራንድ የላትም፣ የታወቀ ነው። ሁሉም ኢምፖርት ነው የምናገሳ፣ ወይ አሰምብል እናጋለ ሌላ ሀገር ብራንድ። ይሄ የራሳችን ብራንድ ስለሆነ ኤክስፖርትም ማድረግ እንችላለን። የሀርድ ካረንሲ ለሀገራችን ያስገባል፣ የሀገራችን ጂዲፒ ያሳድጋል ብዬ ገምታለሁ። አንደኛ እሱ ነው። ሁለተኛ ደግሞ ዋጋ በጣም ትንሽ ነው የዚች መኪና ማለት ነው። በዚህ ዋጋ ስራቶች ገዝቶ ወይም ደግሞ ከባንክ ጋር በማያያዝ እነሱ ወስዶ እየሰሩ መክፈል ይችላሉ። ሌላ ደግሞ እንደምታየው ዲዛይኑ ለየት ያለ ነው። የመኪናው ዲዛይን ውበት አለው፣ ክፍት ነው። በጣም ክፍል ነገር ይበዛዋል። ለጉብኝት ለመዝናናት ይሆናል። ለከተማ ትራንስፖርትም በጣም ምቹ ነው። ሌላ ደግሞ ይዘቱም ከባጃጅ እና ከሚኒባስ መሀል ነው ያለ። መሀል ያለ አይበዛም አያንስም። ውበት በዛ ላይ አላት። ሙሉ በሙሉ አንተ ነው የሰራቸው ወይስ እንደው የሆነ የሚያግዛ አካል አለ? አሁን ያው የመኪና 5 ዋና ዋና ኮምፖነንት አለ እዚህ መኪና ላይ፣ ቦዲ፣ ቻንሲ፣ ሞተር እና የተለያዩ አሉ። ኢንጂን ከሌላ ካምፓኒ የተጠቀም ነው ከውጭ። ሌላን ሁሉ እኔ ነኝ ዲዛይን አለ። የመኪና ዲዛይን፣ ቦዲ እዚህ ነው ውጭ። ቦዲዎችን ዲዛይን አድርጌ ሰርቼ ቻንሲ የሚሸከመውን እኔ ነኝ ዲዛይን አድርጌ ሰራሁት። ከዛ ውጭ ደግሞ ያው ብዙ ጊዜ ስራ ሲሰራ እንግዲህ ኢምፖርት መደረጋቸው ነው ብዙ ጊዜ ጉዳት የሚኖረው። የሀርድ ከረንሲም ስለማይኖር ብዙ ጊዜ ዶላርም ስለሚያስቸግር እየሄድን መሄድ እንችላለን። ያ ነው ችግሩና የአንተ ሌሎች አንተ መኪና አሁን እንግዲህ ከሞተር ውጭ ያሉት ነገሮች ሀገር ውስጥ መመረታቸውም ራሱ አንድ ነገር ነው አይደል? የማቴሪያሎች ዋጋ እንዴት ነው አሁን አንተ ለሀገርስ ደግሞ የስራ እድል ከመፍጠር አንጻር ለምሳሌ መኪናውን ከተጠቀሙት በኋላ በመኪናው እየሰሩ አንድ ገቢ ነው። ሌላው ደግሞ እነዚህ ቦዲዎች ሀገር ውስጥ መሰራታቸው በራሱ ምን አስተዋጽኦ አላቸው ለካስባል? መኪናው ዋናው ውድ የሚያደርገው ነገር ያው አንደኛ ይዘቱ ኢምፖርት ሲደረግ በጣም ብዙ ቦታ ነው ይዘው፣ እሱም ደግሞ አንድ ዋጋ አለው። ሌላ ደግሞ አገራችን ውስጥ የሚገኙ ነገሮች አሉ፣ በጣም በቀላሉ ነገር አሁን ለአሜሪካ አገራችን ውስጥ አለ። ሌላ እንደዚህ ገባንበሮች ስቦዮች፣ ሁሉም ነገር አገራችን ጎማ አገራችን ውስጥ ይመረታል። እነዚህ ነገሮች መኪና ኢምፖርት ሲደረጉ አንድ ላይ ነው የሚደረገው። የኢንጂኑ ዋጋ ከዛ ውስጥ በጣም ትንሽ ነው። ሌላው ነገር እዚህ ነው የሚሰራው። ስለዚህ ዋጋው ቅናሽ ይሆናል። የሌላ መኪና ውድ የሚሆንበት ምክንያት ሁሉም አንድ ላይ ኢምፖርት ስለሚደረግ ነው። ጥሩ። ፍቃድ አግኝተሃል አሁን ከመንግስት? ላይሰንስ አላገኘንም ለጊዜው። ድርጅቱን መስርተን ቲም አሟልተን ወደ ማኒፋክቸር ስንገባ ነው ላይሰንስ መስርተን። ፕሮሰሱ ቀላል ነው የሚሆነው? ፕሮሰሱ በጣም ቀላል ይሆናል። ዘርፉ ይበረታታል አሁን ኢትዮጵያ ውስጥ? በጣም ይበረታታል ዘርፉ ኢትዮጵያ ውስጥ። ዋናው እኛም ወጪያችን መኪና ኢምፖርት ማድረግ ነው። ሌላ የስራ አጥ ችግር ስለሆነ ይደገፋል ብዬ እገምታለሁ። ወጣቶች ምንድነው ሁሉ ነገር ተወዶ አይቻለም።
የተወሰነ መሰረታዊ ትምህርት መጀመሪያ ትማር አለ። የትኛውንም ትምህርት መረዳት የምትችለው ማንበብና መጻፍ ስትችል ነው። ከኢንተርናሽናል ነገሮች ጋር በኔትወርክ ተገናኝተ የተለያየ እውቀት ማዳበር ስትችል ነው። ሁሉ ቦታ መሄድ አይቻልም። ማግኘት የሚቻለው በኔትወርክ ነው፣ በማንበብና በመረዳት ነው። እንደዚህ አንዳንድ ስብሰባዎችም ስልጠናዎች የሚሰጡበት ቦታ በመገናኘት ነው። ስለዚህ በአብዛኛው ምንድን ነው ፊልድ መምረጥ ያስፈልጋል፣ ሞር ፎከስ ለማድረግ። ስለዚህ በትንሽ መጀመር ያስፈልጋል። ለወጣት መናገር የሚፈልገው አእምሮ የሚጠብቅ ስራ ብዙ የለም። ብዙ ሰው ስራ አስገባኝ ስራ አስገባኝ፣ ልክ ነው ይባላል፣ ሰውም ስራ ያስገባል። ቢሆንም አንዳንድ ደግሞ በአፍሪካ የዝምድና ነገር አንዳንድ ጊዜ ጎላ ብሎ አልፎ አልፎ በሚታይበት ቦታ ሰው ሊባል ይችላል። አንዳንድ ጊዜ ግን ስራ ነው የሚያስገባ። ከሰው መሀል ወጥተ አሁን እናንተ የ19 ዓመት ወጣት ለመቅረጽ የመጣችሁት እሱ ይህም ባይሰራ ኖሮ አትመጡም። ባለሀብትም ወደ እሱ ይመጣል፣ ባንክም ወደ እሱ ይመጣል፣ ስራ ፈላጊም እሱ ይህን ካመቻቸ ይመጣል። ስለዚህ አንድን ነገር በደንብ አተኩሮ አቴንሽን ሰጥቶ ፎከስ አድርጎ መስራት ያስፈልጋል ወጣቱ ብዬ አስባለሁ። ሁሉም በየቦታው ከተሞከረ ጥሩ ይመስለኛል። አሁን የሚማረውም ሰው እንደ ድሮ ከመንግስት ብቻ እየጠበቀም አይደለም፣ እየገባው ነው። ስለዚህ በአብዛኛው ጊዜ በአልባሌ ከማሳለፍ፣ በጫት በመጠጥ በተለያዩ ጉዳይ ጊዜ ከማሳለፍ ትኩረቱ ወደ ስራ ቢሆን ይመረጣል። እና መዝናናትም እኮ የሚያምረው ሰርተ ከወጣ በኋላ ነው። ሳይሰሩ መዝናናት ብሎ ራሱ የለም። እና ተወዳጅ ደግሞ በቤተሰብ ለመሆን፣ በአካባቢ ለመሆን፣ በምትኖርበት ሰፈር እና ዘመድህም ይጠላሃል። እንኳን ሌላ ቀርቶ ስራን በትክክል የማሰራ ከሆነ ያለህ ክብር ይቀንሳል። እና ይሄ ነው ይመስለኝ እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት የሁድሁድ መዝናኛ ፕሮግራማችን ነው። በፕሮግራሞቻችን ጥሩ ቆይታ ያደረጋችሁ እንደው ተስፋ እናደርጋለን። በመጨረሻ እንግዲህ አንድ መጠየቅ የምፈልገው ጥያቄ አለ፣ ከዛ በኋላ እንግዲህ እንሰናበታለን። አንድ ሰው እንግዲህ ዱንያ ላይ ሲሰራ የሆነ አላማ ኖሮት ነው የሚሰራው እና የመጨረሻ ጎል ብሎ የሚያስባቸው ነገሮች አሉ። እንደው አንተ አሁን ገና 20 ዓመት ወጣት ነህ፣ ገና ታዳጊ ነህ። ወደፊት እንደው ይህን ነገር አሳካዋለሁ የምትለው ነገር ምንድን ነው? ስፔሲፊክ የሆነ አላማም ባይኖረኝ የኔ አላማ ብዬ የሚመስለው ችግሮችን መፍታት ነው። እዚያ ላይ እንደምታወቀው በጣም ብዙ ችግሮች አሉ። እሱን ችግር መቅረፍ ነው ሌላ አላማ። ስለዚህ በማህበረሰብ ውስጥ ያለው ችግሮችን፣ እንደ ሀገር ያሉ ችግሮችን መቅረፍ ነው ዋና አላማ። አላህ እንዲያሳካልህ ዱዓ እናደርጋለን። እንግዲህ የለፋባቸው ብዙ ሌሊቶችን ያደረክባቸው ብዙ ቀናቶችን እንግዲህ አቀቅረህ የሰራሃቸው ፕሮጀክቶች መሬት ላይ ወርደው ለሀገር ለህዝቡ ጠቅመው የምናይ አላህ ያድርግ። ይሄ እንግዲህ ዱዓችን ነው። ስለነበረን ቆይታ በጣም እናመሰግናለን። ጥሩ ቆይታ ነበረን፣ እኔ በጣም ደስ ብሎኛል። እንግዲህ አንተም ለመስተንግዶህ በጣም አመሰግናለሁ።